የ78 ዓመት አዛውንት የሆኑት ወይዘሮ ሃዳስ ግርማይ በቂርቆስ ክፍለ ከተማ ወረዳ 9 ነዋሪ ሲሆኑ ከ40 ዓመት በላይ የኖሩበት መኖሪያ ቤታቸው በቆይታ ብዛት ለመኖር አስቸጋሪ ሆኖባቸው እንደነበር ያስታውሳሉ። ጠባብናት ቤቷ በጣም ጠባብናት የነሱም ጠባብ ነው። አሁን እንትን ያለው ተካፋፈልና ስንኖር እኔም ልጆች እየወለድኩ እየጠበበኝ የደከመኝ ስትሄድ ማፍሰስ ወርፍ በላያችን ላይ መግባት ስንት ሮሮ አይቻለሁ፣ አልቅሻለሁ። ባለቤቴ እንኳን ምን አለ ይሄ ምን ሆኜ ነው ከሰው የበለጠ ክፉ ሆኜ ነው ቤት ሳይደርሰኝ የቀረ ብሎ ሲያዝን እሱ ከዓለም ተለየ 6 ዓመቱ። የወይዘሮ ሃዳስ ግርማ ጎረቤት የሆኑት ወይዘሮ ፍሪህይወት ሙሉ ዓለምም ቤታቸው የተያያዘ ጭምር ስለነበር በክረምትም ሆነ በበጋ ለመኖር አስቸጋሪ እንደነበር ይናገራሉ። ጣሪያው በየጊዜ እየወለቀ ክረምት በገባ ሰዓት ጎርፍ በየቤቱ የሚገባበት በጣም ከፍተኛ የምንቸገርበት ቤት የነበረ ቦታ ነው። ከብዛት ከጊዜ ብዛት የተነሳ ደግሞ ጣሪያው ወደታች እየወረደ ከርቀቱ እንስተው እንደውም ነገ ሊሰጥም ይችላል ነገ እንዲ ሊሆን ይችላል ብለ ስጋት ላይ የምትወድቅበት የነበረ ቤት ነው። በቅርብ ጊዜያት ወዲህ በሀገራችን እየተስፋፋና ባህል የሆነ የመጣው የበጎ ፍቃድ ተግባር ለነዚህ ለንደነ ፍሪዮት አይነት ሰዎች ብስራት ይዞ መጥቷል። የቂርቆስ ክፍለ ከተማ ከተማ ማርካ አድቨርት በተባለ ድርጅት ድጋፍ አድራጊነት ከ6 ሚሊዮን ብር በላይ በሆነ ወጪ ባለ አንድ ፎቅ መኖሪያ ቤት ለነዚህ ሰዎች ገንብቶ አስረክቧል። ይህ የኢትዮጵያን መለያ ባህል ነው ያሉት የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሙባረክ ከማል በዚህ መልካም ተግባር ለተሳተፉ አካላትም ምስጋናቸውን አቅርበዋል። ከዚህ በፊት ቦታው ለመኖር ምቹ ያልሆነና ጥቂት አባወራዎች በማይመች ሁኔታ ውስጥ ህይወታቸውን ሲገፉበት የነበረ ቦታ ነው። እነሆ ዛሬ ግን እንደዚህ ተውቦና ጽዱ ሆኖ የ10 አቅመ ደካማ ነዋሪዎቻችንን ችግር ለመቅረፍ ተዘጋጅቷል። በመሆኑም ግንባታውን አጠናቀን ለነዋሪዎች እንድናስረክብ ጥብቅ ክትትል ሲያደርጉ የነበሩ አመራሮች እንዲሁም መዋለ ነዋዩን በማፍሰስ ማህበራዊ ኃላፊነቱን የተወጣው የማርክ አድቨርት ባለቤት አቶ ማርቆስን በክፍለ ከተማ አስተዳደሩም የከበረ ምስጋናዬን እንዳቀርብ ይፈቀድልኝ። እርስ በእርስ የመረዳዳት ባህላችን መጠናከር አለበት ያሉት ደግሞ የአዲስ አበባ ከተማ ምክትል ካንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ የሆኑት ዣን ጥራር አባይ ናቸው። እንደ ማርክ ማስተዋወቂያ አይነት ግለሰቦች ሌሎችም የልማት ተባባሪ የሆናቸው ወገኖቻችን ተካፍሎ መብላት አብሮ መስራት በጋራ መኖር የጋራ ከተማችንን አዲስ አበባ በጋራ የመገንባት ኃላፊነት የሁላችንም ስለሆነ በተለይም ደግሞ ባለሀብቱ መኖር የሚቻለው ህጎን ያለውን ድሃ ወገን ባልተነጣጠለ መንገድ አብሮ እንዲኖር የሚያደርግ እድል እየፈጠሩ መሄድ ከምንም በላይ ወቅቱ የሚጠይቀው አጀንዳ ነው። ሌሎቻችንም በመላው ከተማችን የሚገኙ ወገኖቻችን፣ ሀብት ያፈሩ ወገኖቻችን እንደዚህ አይነት ቀና ልብ በመያዝ የቤት ልማት ፕሮግራምን በማከናወን ለድሃ ለአካል ጉዳተኛና ለአረጋውያን ህይወታቸውን ቀሪ ህይወታቸውን በሰላም እንዲገፉ የማድረግ ኃላፊነትን በጋራ እንድንወጣ አደራ። ድጋፍ የተደረገላቸው ወይዘሮ ሃዳስና ጎረቤታቸው ደስታቸውን እንዲህ ይገልጻሉ። ውሃ ይገባብኛል፣ ከሰው ጋር አልገናኝም። ድሮም ግን በአጭሩ የምነግርህ መንግስታችንና ሰራተኛው ክፉ አይንካቸው፣ ሰላም ይሁን እና በዚህ ላይ እንደዚህ አይነት ደስታ ካገኘ ሆይ አመሰግናለሁ። ማህበረሰብን ተጠቃሚ ያደርጋል የተባለው የመኖሪያ ቤት ግንባታ ባለ 4 ፎቅ እንዲገነባ መሰረቱ ተጥሏል። ሰው ተኮር ፕሮጀክቶቻችን እየቀጠሉ ናቸው ያሉት በሁሉም ክፍለ ከተማ እየሰራን ያለ ነው። እንደነዚህ አይነት ተባባሪ ወገኖች 1 2 3 እያልን ተደማሪ ውጤት እያስመዘገብን የከተማችንን ኑሮ ለመቀየር የሚደረገው ርብርብ ሌሎች ተባባሪዎችም ከጎናችን እንዲቆሙ በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ።